بسم الله الحمد لله والصلاة والسلام على رسول الله صلى الله عليه وسلم أعوذ بالله من الشيطان الرجيم وقل جاء الحق وزهق الباطل إن الباطل كان زهقا ربي اشرح لي صدري ويسر لي أمري واحلل عقدة من لساني يفقه قولي أما بعد إن شاء الله كذيب في تناقرر بنبرنا ومسارات أسلمنا لي لم يقربوا تشتوجنا مادنا قريوج በተከታታይ ምላሽ እንደምንሰጥ ተናግረን ነበረ። ዛሬ የመጀመሪያውን ክፍል እንጀምራለን ማለት ነው። ዛሬ የመጀመሪያውን ክፍል ምላሽ የምንሰጠው ከዚህ በፊት አንድ ወገናችን ቢንያም የሚባል ጳራክሊጦስ ወይንም አጽናኙ ወይንም ጠበቃ ወዳጅ በግሪከኛው ጳራክሊጦስ በሚባለው ቃል ላይ ትንቢቱ ለነቢዩ መሐመድ ሰለላሁ ዐለይሂ ወሰለም እሳቸውን አይመለከትም የሚመለከተው መንፈስ ቅዱስ ነው በሚል ላቀረበው ሐሳብ ምላሽ ሰጣለሁ ኢንሻአላህ። ይሄ ምላሽ ሶስት ክፍሎችን የሚያካትት ይሆናል። የመጀመሪያው ምላሽ የሚያተኩረው መንፈስ ቅዱስን ያን ትንቢቱ ያንን ነው የሚመለከተው የሚለውን በዛሬው ክፍል ምላሽ ሰጣለሁ። በሚቀጥለው ደግሞ ኢንሻአላህ ትንቢቱ ነብዩ መሐመድን ሰለላሁ ዐለይሂ ወሰለም አይመለከተም ብሎ ላቀረበው ደግሞ ስድስት ነጥቦችን በማስቀመጥ ነብዩ መሐመድን ሰለላሁ ዐለይሂ ወሰለም እንደሚመለከት አስረግጬ ለማስረዳት ሞክራለሁ። በሶስተኛ ደግሞ አይ ነብዩ መሐመድን ሰለላሁ ዐለይሂ ወሰለም ነው የሚመለከተው ከተባለ ደግሞ ጥያቄዎች አሉን ብሎ ደግሞ ያቀረባቸውን ሁለት ነጥቦችን ደግሞ ምላሽ በመስጠት የሶስተኛውን ክፍል በዚህ እቋጨዋለሁ ማለት ነው። ይሄንን ክፍል ከዛ ወደ ሌሎቹ አልፋለሁ። ዛሬ እንዳልኳችሁ የምንመለከተው የእውነት መንፈስ ቅዱስ ነው ወይ የዮሐንስ ወንጌል ትንቢቶች የሚመለከቱት የሚለውን ለማየት እንሞክራለን። መንፈስ ቅዱስን እንደማይመለከቱ አራት ፖይንቶችን ወይም አራት ነጥቦችን ካስቀመጥኩ በኋላ ዲስፕሩቭ ማድረግ በጣም ሲምፕል ነው። በዛ መልኩ መጨረስ እችላለሁ። 1 2 3 4 ይገርኩኝ ለመልስ እንኳን እንዲመቹ አድርጌ አስቀምጫቸዋለሁ ኢንሻአላህ። ቀጥታ ወደ አንደኛው እንለፍ። በመጀመሪያ ደረጃ ጳራክሊጦስ ወይንም አጽናኝ ማለት ምን ማለት ነው የሚለውን ስንመለከት አጽናኝ ማለት በዮሐንስ ወንጌል ምዕራፍ 16 ቁጥር 7 ላይ እኔ እንዲሄድ ይሻላችኋል፣ እኔ ባልሄድ አጽናኙ ወደ እናንተ አይመጣምና እኔ ብሄድ ግን እርሱን እልክላችኋለሁ ይላል። ስለዚህ አጽናኝ ማለት ምን ማለት ነው የሚለውን ስንመለከት በግሪክኛው ጳራክሊጦስ ማለት ነው ጠበቃ ወይንም ወዳጅ የሚል አቻ ትርጉም አለው። በአንደኛ ደረጃ አንቀጹ መንፈስ ቅዱስን አያሳይም ላልኩበት ሐሳብ ማቀረበው ማስረጃ ምንድነው ካልነ ኢየሱስ ሲናገር ምናለ እኔ ካልሄድኩ አይመጣም አለ። ባጭሩ እኔ ባልሄድ አጽናኙ ወደ እናንተ አይመጣምና እኔ እንድሄድ ይሻላችኋል አለ። ስለዚህ ኢየሱስ ካልሄደ አጽናኙ ወደኛ አይመጣም፣ ያ ማለት ኢየሱስ ሲሄድ ነው የሚመጣው ማለት ነው። ይህ ከሆነ መንፈስ ቅዱስን አያመለክትም ነው። ምክንያቱም መንፈስ ቅዱስ ኢየሱስ ከመሄዱ በፊትም ጭምር ነበረ፣ ኢየሱስ እያለም ጭምር ነበረ። ስለዚህ መሄዱ የግድ አይጠበቅም ማለት ነው። አንደኛ በዚህ መልኩ ትንቢቱ አልተፈጸመም ወይም መንፈስ ቅዱስን አያመለክትም ማለት ነው። ማስረጃው ምንድን ነው ከተባለ ማስረጃዎችን ከዚህ በታች እሰጣለሁ። መንፈስ ቅዱስ ኢየሱስ ከመምጣቱ በፊትም ነበረ፣ ኢየሱስ እያለም ጭምር ነበረ። በኤልሳቤጥ ማህፀን ውስጥም ነበረ፣ ኢየሱስ ሲጠመቅም ነበረ። ስለዚህ እኔ ብሄድ ነው የሚሻለው፣ እኔ ካልሄድኩ አይመጣም ያለው ነገር መንፈስ ቅዱስን እንዳልሆነ ይሄ አንዱ ማሳያ ነው። ማስረጃ ጥቂቶችን ልስጥ። ለምሳሌ በብሉይ ጊዜ ያለውን ላስቀምጥና ከዛ ወደ አዲስ መጣለሁ። አንደኛ ሳሙኤል ምዕራፍ 10 ቁጥር 10 ላይ ስንመለከት ወደዚያም ኮረብታ በደረሰ ጊዜ እነሆ የነቢያት ጉባኤ አገኙት፣ የእግዚአብሔር መንፈስ በኃይል ወረደበት፣ በመካከላቸውም ትንቢት ተናገረ ይላል። በኢሳይያስ ምዕራፍ 63 ቁጥር 10 ላይ በተመሳሳይ እነርሱ ግን አመፁ፣ ቅዱስ መንፈሱንም አስመረሩ፣ ስለዚህ ተመልሰው ጠላት ሆናቸው፣ እርሱም ተዋጋቸው። ማን? ቅዱስ መንፈሱ ማለት ነው። ወደ አዲስ ኪዳን በምንመጣበት ሰዓት ከኢየሱስ በፊት ኤልሳቤጥን መመልከት እንችላለን። ኤልሳቤጥ ለምሳሌ የመጥምቁ ዮሐንስ እናት የነበረችው ወይም የዘካርያ ሚስት የነበረችው ኤልሳቤጥ ማርያም ወደ እሷ ሰላምታ ልታቀርብላት በገባች ጊዜ የተሰማትን ነገር ሉቃስ እንዲህ ሲል አስቀምጠዋል። ሉቃስ ምዕራፍ 1 ቁጥር 41 ላይ ስንመለከት ኤልሳቤጥም የማርያምን ሰላምታ በሰማች ጊዜ ጽንሱ በማህፀኗ ውስጥ ዘለለ፣ በኤልሳቤጥም መንፈስ ቅዱስ ሞላባት። ማን ነው ይሄ? ዒሳ ወይንም ኢየሱስ ከመወለዱ በፊት ማለት ነው ይሄ ነገር። በተመሳሳይ ሉቃስ 2:25 ላይ ስለ ስምዖን ስለሚባል ሰው ሲናገር እነሆም በኢየሩሳሌም ስምዖን የሚባል ሰው ነበር፣ ይህም ሰው የእስራኤልን መጽናናት ይጠባበቅ ነበር፣ ጻድቅና ትጉህም ነበረ፣ መንፈስ ቅዱስም በእርሱ ላይ ነበረ ይላል። ስለዚህ አንደኛው ምንጥ ምንድነው? መንፈስ ቅዱስ ኢየሱስ ከመሄዱ በኋላ የሚመጣ ከሄደ በኋላ የሚመጣ ነገር ሳይሆን ከዛ በፊትም ያለና የቆየ ነገር ስለሆነ ትንቢቱ እሱን አይመለከትም፣ አንደኛ ነጥብ ማለት ነው። በሁለተኛ
ተያይዞ የሚነሳው ነጥብ ምንድን ነው? ሌላ ብሎ ገልጾታል። ለምሳሌ እዛው አንቀጹን 14 ከ15 ከ16 በምንመለከትበት ሰዓት ብትወዱኝ ትእዛዜን ጠብቁ፣ እኔም አብን እለምናለሁ ለዘላለም ከእናንተ ጋር እንዲኖር ሌላ አጽናኝ ይሰጣችኋል አለ። ሌላ እንደሚታወቀው በክርስትና የአምልኮ ዶክትሪን ውስጥ በጣም በስፋት የሚታወቀው ስላሴ ነው። ስላሴ ማለት ሶስቱ አማልክት ናቸው፣ ሶስቱ እንደ አንድ ናቸው፣ ሶስት አካል ናቸው፣ በመለኮት ግን አንድ ናቸው ተብሎ የሚታመንበት ነው፣ በእነሱ አረዳድ ነው። ያ ማለት ኢየሱስ ሌላ ብሎ ሲገልጸው ግን ኢየሱስና መንፈስ ቅዱስ አንድ እንደሆኑ እዚህ ጋር አፈረሰው ማለት ነው። ምክንያቱም ኢየሱስና መንፈስ ቅዱስ በመለኮት አንድ ናቸው እንጂ ሌላ አካል የሚባል አይነት አጠራር አይደለም። ሌላ ተብሎ የሚጠራ ክፍል አይደለም እየተናገረ ያለው። ስለዚህ መንፈስ ቅዱስና ኢየሱስ አንድ ከሆኑ ሌላ የሚመጣበት መንገድ የለም። እነሱ ራሳቸው ናቸው። ራሱ ከመጣ ራሱ ነው ተመልሶ ሊመጣ የሚችለው፣ ምክንያቱም መለኮቱ አንድ ስለሆነ። ስላሴ ይህን ያክል ነው ብዙ የክርስትና ዶክትሪኖችን የሚያፋልሰው ማለት ነው። ስለዚህ ሌላ ተብሎ የሚገለጽበት ምንም ምክንያት የለም ነው። በሶስተኛ ደረጃ የሚነሳው ነጥብ ምንድን ነው? በሶስተኛ ደረጃ መልስ ሊሆን የሚችለው እዛ ዮሐንስ ወንጌል ምዕራፍ 16 ቁጥር 13 ሲገልጽ ምንድን ነው የሚለው? እርሱ የእውነት መንፈስ በመጣ ጊዜ ወደ እውነት ሁሉ ይመራችኋል፣ የሚሰማውን ሁሉ ይናገራል እንጂ ከራሱ አይነግርህም አለ። ማን ነው? መንፈስ ቅዱስ። ምንድን ነው ባህሪው? ሲገልጽ የሚሰማውን ይናገራል እንጂ ከራሱ አይናገርም አለ። ምን ማለት ነው? መንፈስ ቅዱስ አምላክ ከሆነ ከማን ነው ትእዛዝ የሚቀበለው? ወይንም ከማን ነው የሚሰማው? በራሱ ለምንድን ነው የማይናገረው? ኢየሱስ ከራሱ መስማት ባይችል፣ ከራሱ ምንም ማድረግ ባይችል፣ ከራሱ ምንም አቅም ባይኖረው ቢያንስ በቃ ምክንያት ሰጠ ነው። ስጋ በስጋ ስለሆነ ነው፣ በዚህ ነው፣ በዚህ ነው፣ ስጋ ስለለበሰ ነው እያለ ምክንያት ሰጠን፣ ማስተባበያዎችን አቀረብንለት። መንፈስ ቅዱስስ ምን ብለን ልናስተባብልለት ነው? በራሱ ማይናገርበት፣ በራሱ ማያዝበት ምክንያት ምንድን ነው ነው ጥያቄው። ምክንያቱም እሱ ራሱ አንድ የመለኮት ክፍል ስለሆነ መለኮታዊ ስልጣን ይኖረዋል። በራሱ ሁሉን ነገር መፈጸም የሚችል ከሆነ ከማን መስማትና መቀበል ትእዛዝ መቀበል አይጠበቅበትም፣ በራሱ መፈጸም የሚችል አካል ከሆነ ማለት ነው። ስለዚህ ይሄ መንፈስ ቅዱስም እንዳልሆነ አንዱ በቂ ማሳያ ነው። አራተኛ በዋናነት የምንመለከተው በዮሐንስ ወንጌል 16:8 ላይ ሲገልጸው ምንድን ነው የሚለው? እርሱም መጥቶ ስለ ኃጢአት፣ ስለ ጽድቅም፣ ስለ ፍርድም ዓለምን ይወቅሳል ይላል። ትልቁ ባህሪው ምንድን ነው አለ? ዓለምን መውቀስ ነው አለ። በጣም የሚገርመው ከኢየሱስ እድገት በኋላ መንፈስ ቅዱስን መጥቶ ዓለምን የወቀሰበት ወይም የፈረደበትን ሁኔታ በምንም መልኩ ልናረጋግጥ የምንችልበት መንገድ የለም። ሰምተንም አናቅም። መጽሐፍ ቅዱስም እንዲህ አለ መንፈስ ቅዱስ እያለ ወይም ኃጢአትን ወቀሰ፣ በዚህ መጥቶ በዚህ ህዝቦችን እነኝ ያውም ዓለምን ማለት ነው የወቀስበት ምንም አይነት መንገድ የለም። ሰምተንም አናቅም፣ አይተንም አናቅም። ስለዚህ ይሄ ትንቢት መንፈስ ቅዱስ የሚመለከት ከሆነ የታለ መንፈስ ቅዱስ ዓለምን የወቀሰበት ዓለምን የገሰጸበት የታለ ነው ጥያቄው። አንዳንድ ሰዎች ከዚህ ጥያቄ ለመሸሽ ምንድን ነው የሚያቀርቡት ማስረጃ? አይ መንፈስ ቅዱስ የተባለው እኮ ኖርማሊ ህሊና ነው እንጂ ጀስት ራሱ መንፈስ ቅዱስን ሳይሆን ህሊናን ለመግለጽ ተፈልጎ ነው ያለው። ይሄ የራሱ አያስኬድም። ምክንያቱም ህሊና ከመንፈስ ቅዱስ ኢየሱስ አድርጎ ከመምጣቱ በፊትም ራሱ ሰዎች ህሊና ነበራቸው። ህሊና ከዛ በኋላ የመጣ ነገር አይደለም። ስለዚህ ህሊና ከዛ በኋላ የመጣ ነገር ቢሆን ኑሮ ምናልባት እንደ ሎጂካ ሊያስኬድ ይችል ነበር። ግን ከዛ በፊት የነበሩ ሰዎች ህሊና አልነበራቸውም አንልም። ህሊና እንደነበራቸው ይታወቃል። ስለዚህ ይሄ ራሱ አያሳምንም ነው። በእነኚህ አራት ነጥቦች አጽናኝ የተባለው አካል መንፈስ ቅዱስ እንዳልሆነ በቀላሉ ማረጋገጥ እንችላለን። ማስረጃዎቹ ከላይ አራት አድርጌ አስቀምጫቸዋለሁ። ስለዚህ ኢንሻአላህ በሚቀጥለው ክፍል ደግሞ መንፈስ ቅዱስ ታዲያ ማን ነው ተብሎ ለሚቀርበው ጥያቄ መንፈስ ቅዱስ ማን እንደሆነ ረሱል ሰለላሁ ዐለይሂ ወሰለም መንፈስ ቅዱስ ወይንም አጽናኝ መንፈስ ቅዱስ እንዳልሆነና አጽናኙ ማን እንደሆነ የሚለውን ነው። እሳቸው እንደሆኑ አጽናኙ መንፈስ ቅዱስ ሳይሆን እሳቸው ናቸው ለሚለው አርጊመንት ደግሞ ማስረጃዎችን እየመጣለሁ እሱ ያቀረባቸውን ደግሞ አርጊመንቶች አከታትዬ ምላሽ እሰጣለሁ ማለት ነው። ኢንሻአላህ ወቢላሂ ተውፊቅ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።